ሰላም ወዳጆቼ፣ ሰላማችሁ በያላችሁበት ብዙት ይበል እያልኩኝ የዛሬ አርብ ጮቶዎችን በዚህ መልኩ ይዤ መጥቻለሁ። ከዛ በፊት ግን ሁላችሁም ሰብስክራይብ በማድረግ እንዲሁም የቪዲዮን ሙሉ ይዘት በማየት እንድታበሩኝ ጠይቃችኋለሁ። ዛሬ 9 ጮቶዎችን በፋሙስ ሰርቼ ነው የመጣሁት። በጣም በከፍተኛ ኦድ ያላቸው ጮቶዎችን የመረጥኩት። በመጀመሪያው ጋላዋይ ከትሪቲ ዩናይትድ የሚያደርጉት ሪፐብሊክ ኦፍ አይርላንድ ፈርስት ዲቪዥን ይጋባሉ ነው ያልኩት። ያው በእርግጥ ይህን ጨዋታ ጋልዌይ እንደሚያሸንፈው የማንኛውም ግምት ነው። ስለዚህ እኔ ግን ይጋባሉ ነው ያልኩት ትሪቲ ዩናይትድ፣ ምክንያቱም ጎል ሳያገቡ ወጥቶ አያውቁም ቢሸነፉም። ዲላ ጎሪ ከጋርጃ የሚያደርጉት ጨዋታ ጋግራ የሚያደርጉት ጨዋታ ደግሞ ባለሜዳው ዲላ ጎሪ 2 ጎል ያገባ ነው ያልኩት። በመቀጠል የወርልድ ካፕ ኳሊፊኬሽን ዩክሬን ዊሜን ቨርሰስ ስካትላንድ ዊሜን የሚያደርጉት ጨዋታ፣ ይህንንም ሁለቱም ክለብ ቢያንስ አንዳንድ ጎል ያስቆጥራሉ፣ ጂጂ ኦር ፖስቲምስ ቱ ስኮር ነው ያልኩት። ጋይስ ወዳጆች፣ ይህንን ቪዲዮ ካያችሁ በኋላ ያላችሁትን አስተያየት የአስተያየት መስጫ ቦክስ ውስጥ አስቀምጡልኝ። ከተመቻቸው ደግሞ ቅድሚያ ሳይሆን ከጨረሳችሁት በኋላ ላይክ በመግጨት ይተባበሩኛና በመጨረሻም ቪዲዮውን ሼር በማድረግ ሌላ ሰው እንዲደርሱ ያደርጉ። ሌላኛው የፍራንስ እንደ ኢታሊ የአውሮፓ አንደር 19 ጨዋታ ነው። ፍራንስ በሜዳው ቀጥታ ሰጥተነዋል። ሁለቱም ክለቦች በነገራችን ላይ ስሎቫኪያና ሮማኒያን በደንብ አድርገው ቀጥቅጠው ነው ወደዚህ የደረሱት እና ወደ ሌላኛው ጨዋታ ስንሄድ ደግሞ ሀርፕስ ከፓትሪክ አትሌቲክ የሚያደርጉት ጨዋታ ነው። ይህንን ቀጥታ ለፓትሪክ አትሌቲክ ነው የሰጡት። እኔ አሪፍ ኦድ ነው የሰጠው፣ 2.21 ሰጥቶታል። በሌላኛው ጨዋታ እዚሁ ላይ በነገራችን ላይ በብዛት ዛሬ የቀመርኩት ሪፐብሊክ ኦፍ አይርላንድ ሆኖ ፕሪሚየር ዲቪዥን እና ፈርስት ዲቪዥን የሚለው ላይ ነው ፎከስ ያደረኩት። ስለዚህ የፕሪሚየር ዲቪዥኑ ሌላኛው ደግሞ ዩኒቨርሲቲ ኮሌጅ ደብሊን ዩሲዲ የሚሉት አብሬቬሽን ማለት ነው ከዴሪ ሲቲ ነው። ይሄኛውም አንድ ጎል ያገባል ባለሜዳ ብየዋለሁ። ሌላ ሼብሮን ከዱንዳልክ የሚያደርጉ ጨዋታ፣ ዱንዳልክ በጣም አሪፍ ከሚባሉ ክለቦች ነው በዚህ ሰዓት በተከታታይ ለ8 ይሁን ለ5 ጨዋታዎች ተምታተውብኛል፣ ግን እስካሁን ድረስ ሲያሸንፍ ነበር። ስለዚህ ቀጥታ ለዱንዳልክ ሰጥተነዋል። ከሜዳ ውጭ ስለሆነ 2.33 ወደ ሰጥቶታል። ሌላው ሻምሮክ ሮቨርስ ከቦሚያንስ የሚለውን አሁንም እዛው ሪፐብሊክ ኦፍ አየርላንድ የሚገኘው ቀጥታ ለባለሜዳው ሰጥተነዋል። ደረጃውም አሪፍ ደረጃ ላይ ነው ያለው። የመጨረሻ ብዬ ነው ማስበው ሌላው ድሮዳ ዩናይትድ ከስሊጎ ሪቨርስ የሚለውን ሁለቱም ይጋባሉ፣ ጂጂ ነው ያልነው። ጋይስ ይህንን ይመስላል የዛሬ ቤቲንግ። ሁላችሁም ስላያችሁት በጣም አመሰግናለሁ። 2588 የሚሰጠን የጨዋታዎችን ዝርዝር ባለ 339 ኦድ ነው። በነገራችን ላይ መጀመሪያ ሲቆርጠው 400 ነበረ ኦዱ። ስለዚህ አሁን እየቀነሰ ነው እየሄደ ያሉ። የኦንላይን ኮዱ እንደምታዩት 990 ኤስ 27425 942 ይላል። ሙሉውን ቪዲዮ ስላያችሁት በጣም አመሰግናለሁ። የሾፕ ቁጥር ደግሞ በዚህ መልኩ ስጣችሁ እንደምታዩት ነው። እንግዲህ በ10 ብር ነው ይህንን ኤስ 18 24 14 ይላል። በያላችሁበት ጉድላክ።